ሰላም ሰላም። በመጀመሪያ ወደዚህ ዩቲዩብ ቻናል የመጣችሁ ሰብስክራይብ አድርጉት። እንግዲህ ዛሬ ይዤላችሁ የመጣው ከዚህ ላይ ስክሪኑ ላይ እንደምታዩት የመጣው እድሜ ዛሬ ይዤላችሁ የመጣው ያለ እድሜ የሚመጣን ሽበት በቤት ውስጥ በማዘጋጀት እንዴት መከላከል ይቻላል የሚለውን ከመጀመሪያው እስከ መጨረሻው እናያለን ማለት ነው። ስክሪኑ ላይ እንደምታዩት በቤታችን ውስጥ ነው ዛሬ እንዴት እናዘጋጃለን የሚለውን ይዤላችሁ መጥቻለሁ ማለት ነው። የሚያስፈልጉን ነገሮች እዚህ ላይ እንደምታዩት አንደኛ ጥቁር አዝሙድ ነው የሚያስፈልገን፣ የጥቁር አዝሙድ ቅባት። ይህንን የምታገኙት ፋርማሲ ላይ ታገኙታላችሁ። ሌላኛው የወይራ ዘይትን ወይም ሌሎችን ቅባቶችንም መጨመር ትችላላችሁ እና ሙዝ ናቸው የሚያስፈልጉን። እነዚህ ነገሮች ናቸው የሚያስፈልጉን ማለት ነው። ጥቁር አዝሙድ፣ የጥቁር አዝሙድ ቅባት። የጥቁር አዝሙድ ቅባት የት እናገኛለን ካላችሁ ፋርማሲ ውስጥ ነው። ሁለት ሙዝ ያስፈልጋችኋል። እነሱን አዘገጃጀት እንዴት እናዘጋጃለን የሚለውን የመጀመሪያው እዚህ ጋር እንደምታዩት አንዳንድ ባዕድ ነገሮች ካሉ እነሱን በደንብ እናጸዳቸዋለን ማለት ነው። ስክሪኑ ላይ እንደሚታያችሁ ስቴፕ ዋን ይላል። በመጀመሪያ ባዕድ ነገሮችን እንለቅማለን ይላል። ስለዚህ ጠጠር ወይም ሳር ነገር ሌሎችም ካሉ እነሱ እንለቅማለን ማለት ነው። ስቴፕ ዋን የመጀመሪያው ማለት ነው። ጥቁር አዝሙዱን ፍሬውን ትገዙና ትለቅሙታላችሁ፣ ንጹህ ታደርጉታላችሁ ማለት ነው። የመጀመሪያው ስቴፕ ይሄ ነው። እንደዚህ በደንብ ከለቀምን ካዘጋጀን በኋላ እዚህ ጋር እንደምታዩት ለሌሎችም ይህን ነገር ግን ሸር በማድረግ አካፍሉት። ያወቁትን ማሳወቅ በጎነት ነው፣ መልካምነት ነው። ሌሎች ቪዲዮዎችም ስላሉ እነሱን የገባችሁ ያቸው ሰብስክራይብ ማድረግ እንዳትረሱ። እንግዲህ ሌላኛው እንደዚህ ካደረግን በኋላ ስቴፕቱ እንደምታዩት እንፈጨዋለን። ይህን ጥቁር አዝሙድን ካጸዳን በኋላ ከለቀምን በኋላ ይህንን እንፈጨዋለን። መፍጫ ወይም የቡና መፍጫ ካላችሁ በሱ መፍጨት ትችላላችሁ፣ ወይም ደግሞ በባህላዊ ሚሆን መውገጥ ትችላላችሁ ማለት ነው። ወይም መውገጫ በማንኛውም ማቴሪያል መጠቀም ችሉበት ነገር ካሮት ካላችሁ ማለት ነው። ስቴፕቱ ማለት ነው። ስቴፕቱ እንደምናደርጋለን በምታገኙት ማቴሪያል ግዴታ የቡና መፍጫ መሆኑ የለበትም። በቤታችሁ ባለው ነገር ውስጥ ብቻ ጥቁር አዝሙድን የምታደቅበትን ሲስተም መፈለግ ነው ማለት ነው። ሌላኛው ሶስተኛው የተፈጨውን ጥቁር አዝሙድ ሁለት ማንኪያ የጥቁር አዝሙድ ቅባትና ሁለት ማንኪያ የወይራ ዘይት ወይም ሌሎችን ቅባቶችም ካላችሁ ግዴታ የመሆን የለበትም። እነዚያንም መጨመር ትችላላችሁ ማለት ነው። ደረቅ እንዳይልባችሁ ነው ይሄ የሚያገለግለው ማለት ነው። ደረቅ እንዳይልባችሁ ስትቀቡት እነዚህ ቅባቶች ያስፈልጋችኋል ማለት ነው። እኔ የተጠቀምኩት የወይራ ዘይትን የተጠቀምኩት ማለት ነው። በተለይ ሴቶች ይህንን ነገር ታውቁታላችሁ ሞር ከኔ ማለት ነው። ሶ እዚህ ጋር እንደምታዩት እንደዚህ አድርገን ይሄን ይመስላል። እዚህ ላይ የማሳያችሁ ይሄ የጥቁር አዝሙድ ቅባት ነው። የጥቁር አዝሙድ ቅባት ከፋርማሲ ታገኙታላችሁ ማለት ነው። ወይም ደግሞ ኮስሞቲክስ ልታገኙ ትችላላችሁ። ይህንን ትገዛላችሁ። እዚህ ላይ እንደምታዩት ኢሜጁን እዚህ ላይ እያሳየኋችሁ ነው ስክሪኑ ላይ ይህን ይመስላል። ይህንን በደንብ እናዋህደዋለን። እንግዲህ ቅድም እንደነገርኳችሁ ሁለት ማንኪያ የጥቁር አዝሙድ ቅባቱን እና ሌሎች ቅባቶችን በአንድ ላይ እንዲያዋህድላችሁ እና
ስትቀቡት ለስላሳ እንዲያረግላችሁ በደንብ ትፈጩታላችሁ ጥቁር አዝመዱን። በመቀጠል ሁለት ሙዝ ያስፈልጋችኋል። ሁለት ሙዝ እንደዚህ ታደርጉና እነዚህን ድቀቅ ታረጉታላችሁ ማለት ነው። ሙዙን ድቀቅ ታረጋላችሁ። እዚህ ጋር እንደምታዩት በነገራችን ላይ በመፍጫ ይሄንን መፍጨት የለባችሁም፣ እየብቻ ነው ማድረግ ያለባችሁ። ያለው ንጥረ ነገሩ እንዳይሄድ እዚህ ላይ ለብቻ እኔ እዚህ ላይ ስክሪኑ ላይ እንደማሳያችሁ አድርጋችሁ ይኸው እዚህ ጋር ስክሪኑ ላይ እንደምታዩት በተወሰነች በሳህን ነገር ከቤታችሁ በምታገኙት ማቴሪያል ነገር ማዘጋጀት ትችላላችሁ ማለት ነው። እዚህ ጋር ስክሪኑ ላይ እንደምታዩት እኔ ማዘጋጀው ይኸውላችሁ እንደዚህ ቀለል ባለች በሳህን ነገር አዘጋጀዋለሁ ማለት ነው። እንደዚህ እናደርግና ይህንን ድቅቅ እናደርገዋለን። ጽሑፉን እየተከተላችሁ መሄድ ትችላላችሁ። በነገራችን ላይ ለእናንተ ግልጽ እንዲሆንላችሁ፣ ይሄ ካልገባችሁ ደግሞ አታች ኮሜንት ላይ ስር ኮሜንት ላይ ጻፉልኝና ያው እንወያይበታለን። የወይራ የጥቁር አዝሙድ ቅባቱ ይሄ ነው። እዚጋ ስክሪኑ ላይ የምታዩት ማለት ነው። ይኸውላችሁ እንደዚህ ያደቀቁት ማለት ነው። በደንብ አዋሃድኩት። አንዳንድ ጥቋቁር ነገር ካሉ እነሳን ታነሷቸዋላችሁ። እንደዚህ በደንብ ድቅቅ ካረግን በኋላ የብቻ ነው የምንፈጨው። ቅድም እንዳያችሁት ጥቁር አዝሙዱን እኔ በመፍጫ ነው የፈጨሁት። እናንተ ቅድም እንደነገርኳቸው ግዴታ በመፍጫ መሆን የለበትም። በማንኛውም ነገር ማድረግ ትችላላችሁ። ስቴፕ ፎር ጥቁር አዝሙዱና ሙዙን በአንድ ላይ እናዋህደዋለን። እዚህ ጋር እንደምታዩት ስክሪኑ ላይ እኔ እንደማደርገው ታደርጉታላችሁ ማለት ነው። ጥቁር አዝሙድና ሙዙን በአንድ ላይ እናገናኘዋለን ማለት ነው፣ ወይም እናዋህደዋለን። እዚህ ጋር ስክሪኑ ላይ እንደምታዩት ታደርጉታላችሁ ማለት ነው። ሰብስክራይብ ላይክ እያደረጋችሁ ሼር አድርጉት ለሌሎች ደግሞ እንዲደርሳቸው። ይህንን ያወቃችሁትን ለሌሎች አሳውቁ። እዚህ ጋር ቅባት ይኸው እየጨመርሁበት ነው። በአንድ ላይ እንዲዋሃድም ያደርገዋል። እኔ ለጊዜው የተጠቀምኩት እዚህ ጋር የወይራ ዘይቱን ኦይል ኦይል ነው ይሄ የተጠቀሙበት። ይህን ይመስላል ኦሊቭ ኦይሉ። እንግዲህ ስቴፕ ፋይቭ እንደዚህ ካደረግን በኋላ ሁለት በአንድ ላይ የተዋሃደውን የሆነ በቃ ነገር እናደርገዋለን። እነዚህ የተዋሃዱትን በአንድ እቃ በማድረግ ለአንድ ሰዓት ያክል ማቆየት አለብን። እንደዚህ አድርገን በሳህን ነገር ገጥመን እናስቀምጠዋለን። ለአንድ ሰዓት እናቆየዋለን። እዚህ ጋር እንደምታዩት ይኸው በትንሽ የሳህን አደረግኩና ለአንድ ሰዓት አቆየዋለሁ ማለት ነው። በደንብ እንትኑ እንዲብላላ እንዲዋሃድ ማለት ነው። እዚህ ጋር እንደምታዩት በሁላ ይታዩ ይችላል፣ ግን
እዚህ ጋር ሽበት አለ። እንግዲህ ይሄ ያለ እድሜ የመጣ ሽበት ነው ማለት ነው። ይህንን ለመከላከል በቤታችን እንዴት ማዘጋጀት እንችላለን የሚለውን ነው እያሳየኋቸው ያለው ማለት ነው። በነገራችን ላይ ይህንን የምትቀቡት በሳምንት ሁለቴ ብትቀቡት፣ በሳምንት ሁለቴ እስከ ለአንድ ወር ያህል ትቀቡታላችሁ ማለት ነው። ለአንድ ወር ያህል በሳምንት ሁለቴ እያደረጋችሁ ጸጉራችሁን ትቀቡታላችሁና ለውጡን ታዩታላችሁ። 100% ይሰራል። ሌላኛው እንደዚህ ካደረግን በኋላ እዚህ ጋር እንደምታዩት ስክሪኑ ላይ እንደማሳያችሁ ማለት ነው በደንብ ቆዳችሁን እንዲደርስ ታደርጉና ትቀቡታላችሁ። በተለይ ሽበት በጣም በዛ ያለበት ቦታ ላይ በደንብ ትቀቡታላችሁ ቆዳችሁን፣ እንዲሁም ጸጉራችሁን ማለት ነው። በዚህ መልኩ ትቀቡታላችሁ ማለት ነው። ከዚህ ጋር እንደምታዩት እኔ እዚህ ጋር እየቀባሁት ነው። ቆዳችሁን በደንብ ማሳጅ በማድረግ እንዲዳረስ ታደርጉታላችሁ ማለት ነው። ከዛም ቀጠል ጸጉራችሁንም ሽበቱ በዛ ካለበት ቦታ ላይ በደንብ ትቀቡታላችሁ ማለት ነው። እንደዚህ ያደርጋችሁ ከቀባችሁ በኋላ ለአንድ ሰዓት ያህል ታቆዩታላችሁ ማለት ነው። ስላደቀቀ ይረግፋል ዝም ብሎ። እንደዚህ አድርገን ከቀበር በኋላ በመጨረሻ በፌስታል ነገር እንሸፍነዋለን ማለት ነው። ይህንን ይመስላል። ስለተከታተላችሁ እናመሰግናለን። ኮሜንት ጻፉልን፣ አስተያየት እታች ጻፉልን። ለዛሬው እዚህ ጋር ይበቃናል። እናመሰግናለን።